Sorry. ስሜቴ እንደዚህ ነው ብዬ ለመግለጽ በጣም ይከብደኛል። በጣም ደስ ብሎኛል። ትልቅ ዝግጅት ነው ያደረግነው። አማኔ ከትልቅ ህመም ነው የተመለሰችው። እዚህ ደረጃ እሷ ማየቴ እሷ አሸንፋ ከእሷ ጋር ሴሌብሬት በማድረጌ በጣም ከሚገባው በላይ ደስተኛ ነኝ። እንኳን ደስ አላችሁ ሁሉንም ደጋፊዎች፣ ሁሉንም የሀገራችን ህዝቦች እንኳን ደስ አላችሁ። ባገኘነው ወርቅ ነገም ለመጨመር ጥረት እናደርጋለን። እንኳን ደስ አላችሁ ለማለት መክረ እፈልጋለሁ። ማኔ ለመሪከር ለመስፈር ጫፍ ደርሳ ነበረና እቅዳችሁን እንዴት ተሳካለ? እውነቴን ነው። ቫሌንሻ ላይ ከብድ ይሰብር ነበር። ፔስሜከር እጦት ላስት ፓርት ላይ በጣም ከበዳት እንጂ ሚስ ያደረገችው ማድረግ ትችል ነበር። ይሄ ትልቅ ደስታ ፈጥሮልናል። በጣም እናመሰግናለን። በጣም ደስ ይለኛል ሁለቱም ተከታትሎ በመግባታቸው። ሌሎቹም እነ ዓለም ዘርፍም እነ ፀሐይም በውድድር ውስጥ ሲያደርጉ የነበረው ትብብር ትክክለኛ ኢትዮጵያዊን የሚመለከት ኢትዮጵያን የሚያንጸባርቅ ስለሆነ እጅግ በጣም ደስ ይላል። እኛም እንግዲህ አገራችንም እንደዚህ ተፋቅሮ አንድ ሆኖ እንደ አትሌቶቻችን ለማየት እንፈልጋለን። ሰላም ለሀገራችን፣ መልካም ውጤት ለኢትዮጵያ አትሌት። እንኳን ደስ አላችሁ፣ እንኳን ደስ ያለን። በጣም ደስ ብሎናል። በጣም ትልቅ በኢትዮጵያ ታሪክ ውስጥ ትልቁ ውጤት የመጣበት ስለሆነ ነገም እንደግማለን፣ ዛሬም እንደግማለን። እግዚአብሔር ክብሩ ክብር ይግባው። ይሄን ሁሉ ለዚህ ውጤት ስላበቃል እንደምታውቁት ከሙቀቱ ደግሞ ከአሜሪካን ጨምረን የመጣውና እነዚህ ግን ደግሞ ይሄ ሙቀት ስላበቃል ተቋቁሞ ማሸነፍ ለእኛ ትልቅ ድል ነው። እንደዚህም ደግሞ ለነገ ለወንዶቹ ይሄኛው ዛሬ በሸነፉ ኖሮ ሴቶቹ ለወንዶቹ ሙራ ጥሩ ነበረም። ደግሞ ዛሬ ስላሸነፉ ለወንዶቹ ነገ አንድ አየር ላይ ስለሰሩ አንድ አየር ላይ ስለሚወቀሁ ተመሳሳይ ስለሆነ እግዚአብሔር እንትን ነው ማለት ነው። ለእነሱ ሞራል ነው። እግዚአብሔር ይመስገን። የኢትዮጵያ ሕዝብ ሁላችሁም እንኳን ደስ ያላችሁ። እንኳን የኢትዮጵያ ባንዲራ በዓለም አደባባይ እንደገና ደግሞ በማራቶን የአምናውን ድል ደግማ አገኘች። አምና እንግዲህ እንደምታውቁ አንደኛ ነበር በሴቶች በወንዶች አንደኛ ሁለተኛ ሆነ። ዘንድሮ ደግሞ በሴትም አንደኛና ሁለተኛ አምስተኛ ሆኗል። አራተኛም ደግሞ ፀሐይ ገመቹ የተቻላትን አድርጋ የቡድን ስራ ሰርታ ነው ድንገት ታማ የወጣችሁና ለሁሉም ክብር አለን። እግዚአብሔር ያክብራችሁ። አትሌት ፀሐይ ገመቹ ዛሬ እንደሚታወቀው በቡዳፔስት ማራቶን በሴቶች በተካሄደው ውድድር ከአንድ እስከ አራት እየመራችሁ ባላችሁበት ሰዓት ላይ ቆመች ነበረ እና ጉዳት አጋጥሞች ነው ወይስ ምን ሆነች ነው? አዎ፣ አይ ጉዳት አጋጥሞ ነበረ። ያለው ነገር ምንድነው፣ እኔ መጀመሪያ ላይ ከአንድ እስከ አራት እንወጣለን ብለን ነው ተመካክረን የገባ ነው። ለዛም ብለን ያለው ከጎናችን ተፎካካሪ ለማድከም ነው የኛ እቅድ የነበረው። እኔ ደግሞ ጥሩ አቅም ላይ ስለነበርኩ ለመምራት ብዙ ጊዜ መራው። ግን ያለው ነገር ምንድነው፣ ትንሽ ወደ ሂፕ አካባቢ ወደ 30 ስንደርስ ተሰማኝ። እንደዛም ሆኖ እየመራው ነበረ። ግን እየጨመረ ሲመጣ እኛ ደግሞ እኛ አራታችን ስንቀር ይሄ ነገር ምንድነው የከፋ ነገር ስለሚያመጣ ብዬ በቃ እኔ ቀረው። ምክንያቱም የእኛ ልጆች ከፊት ስለነበሩ ለዛ ነው። ትልቁ ነገር ምንድነው ወርቅ ነው የሚፈለገው። እኔ ነገም በግልም መሮጥ እችላለሁ። ነገ ድኜ ችግር የለም። ግን ወርቅ ደግሞ ሁሌ ላይገኝ ይችላል። እንደዚህ የቡድን ስራ በጣም አስፈላጊ ስለነበረ ነው የሚቻለኝ ሁሉ አድርጌያለሁ። ትልቁ ነገር ወርቅና ብር መገኘት ትንሽ ነገር አይደለም እና የግሩፕ ስራ ስለሚያስፈልግ ነው ይህንን ያደረግኩት። ግን ጉዳት ስለነበረ በዚህ ያልቋል። እኔ በሚቀጥለው እግዚአብሔር ካለ ተመልሼ እሮጣለሁ ብዬ አስባለሁ።
እናመሰግናለን ውድ አትሌቶቻችን ደማቸውን ላባቸውን ለሀገራቸው አፍስሰዋል ታንኪዩ ነው ማለት ምን ፈልገው እንደ ፌዴሬሽን ደስተኞች ነን በጣም በጣም እንደ ፌዴሬሽን በርካታ ስራዎችን ለዚህ ሻምፒዮና ፌዴሬሽን ሰርቷል ከዝግጅት ጀምሮ ከቅድመ ዝግጅት ዝግጅት እንዲሁም ደግሞ በውድድር ምራቅ እየሰራን የሚገኘው ከዚህም አንጻር ስናየው በቅላችን መሰረት ውጤቱ እየሄደ ነው ለዚህም ዋጋ ለከፈሉ አትሌቶቻችን ምስጋና ይገባል ከነሱ ጀርባ ለነበሩ ባለሙያዎች ሰልጣኞችም የህክምና ባለሙያዎችም የፌዴሬሽን አመራሮችም በቅርብ ክትትል ይሄንን ቡድን ድጋፍ ሲያደርጉ ነበረ ስለዚህ የተገኘው ውጤት እጅግ አመርቂ ነው ውድድሩ ጠንካራ ውድድር ነበረ እንዳየው የሞሮኮ አትሌት ጠንካራ ነበረች እንዲሁም የኤርትራው አትሌት አምስተኛው 30ኛው ኪሎ ሜትር ድረስ እየተከታተሉ እየመጡ ነበር እንዲሁም የእስራኤል አትሌት ጠንካራ ፉክክር የነበረበት ሆኖም ግን አትሌቶቻችን እየተቀባበሉ እየተደጋገፉ መጣው እንግዲህ መጨረሻው ውጤት 1 እና 2 እንዲሁም ደግሞ አምስተኛ ላይ ወጣለች አንዱ አትሌታችን ተከታታይ የመግባት አቅማቸው ጥሩ ነበር እንግዲህ ያየሩ ሙቀት የሙቀቱ ከፍተኛ መሆን ነው ይሄን ያመጣው ለኢትዮጵያውያን ትልቅ ድል ነው ለኛ ትልቅ ድል ነው ለአትሌቶቻችን ትልቅ ድል ነው ዛሬ ጧት እንግዲህ በሃንጋሪ ቡዳፔስት በተደረገው የሴቶች ማራቶን ወርቅና ብር አግኝተናል በጣም የሚያኮራ ነው በዚህ በከባድ የአየር ሁኔታ ውስጥ ነው ይሄ ውጤት የመጣው ምንም ሳይበግራቸው በከፍተኛ ወኔ በጀግንነት ይሄንን ሜዳሊያ ባንዲራችን ከፍ እንድል የሀገራችን ስም ከፍ እንድል አድርጓል ጀግኖቻችንን እናመሰግናቸዋለን ደስ ብሎናል በጣም ነው ደስ ያለኝ ሁለት ለመግለጽም ቃላት የለኝም የኢትዮጵያውያን እንኳን ደስ አላችሁ በተገኘው ድል እኛም በጣም ኮርተናል በልጆቻችን ሁላችሁም እንደኮራችሁ ተስፋ አለ በእውነቱ በዚህ ጊዜ መገኘት ትልቅ ኩራት ይሰማል በመላው ዓለም ያለው ሰው በሩቀት በቴሌቪዥን መስኮት ይከታተላል እኔ ደግሞ እዚህ ቦታ መንግስትን በመወከል ቦታው ላይ ተገኝቼ ይሄንን ድል አረጋግጫለሁ ዛሬ ራሴን እንደ አንድ ትልቅ እድላም እና እንደ ትልቅ ምቹ ድል ተፈጠረለት ኢትዮጵያ ያርገ ነው መቆጥሮ ስለዚህ ትልቅ ታሪክ ተሰርቷል ታሪኩ አምና እንደምታውቀው በ18ኛው ዓለም ሻምፒዮና በወንዶች በሴቶች ባንድ ጊዜ ስናሸንፍ ማራቶን ለዛውም ትልቅ ጽናት የሚጠይቅ ትልቅ ጀግንነትን የሚጠይቀው ነገር ልጆቻችን አሳያዩን በጣም ዓለም ተደረገ ነበር ዘንድሮ ደግሞ ሴቶቻችን እርስ በርስ በመደጋገፍ በፍቅር ኢትዮጵያ ማለት የፍቅር ናት ኢትዮጵያ ማለት በአንድነት ነው የሚያምርባት ኢትዮጵያዊ ማለት ጽናት ነው ብለው ያንን በተግባር ያሳዩ ሲያሸንፉ ከማየት በላይ ምን ደስ ይላል በጣም ደስታ ይሰማል